ديون زاسا مجن زمن مانا تاسن يالشلون ودينا ودينا لقون جناش لهوبتش ولا تشملشي عبت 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 سيميون زاسا مجن زمن مانا تاسن يالشلون ودينا ودينا لكون جناش لهوبتش ولا تشملشي هتشملش بلوت امبوي ينالم دالوم دالنو ينالم وقبم وقب ينالم وكك يادرغالو ينالم هياچو بقرب ينالم نقر نقر سيل ينالم تطوانا مسكلو ينالم ودكوبي بلو ينالم كروكي طارالو سبر سكا سبر سكا سبر سكا نكا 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 رجيني ما باك سبر سكا سبر سكا سبر سكا رجينا كا قبجاشن ودر كدر كاهوليش انجتن كاشي هودين اتفاشي انت كميسيني تفارو بيتداري مونتنين اهدش لملمو مندري انكش لسيش نوين سكوار يا مارو كم فرش يميت فمار سبر سكا سبر سكا سبر سكا ارغينا كا በጣም ዳኝነት ላይ በጣም አስቸጋሪ ከመሆኑ ነገሮች አንዱ የጓዳ የለም የባህል ደምበኛ የቤታችን ነገር ሲዘፈን ሁላችንም ከመቀመጫችን ተነስተን አጨብጨበን አጨብጨበን ግን ቀየለን ሰጥ እንችላለን እሱ ማሰብ ያስፈልጋል እንደ ባህል ዘፈን በጣም ደስ ይላል ዘፈን ምርጫህም ካንተ እስከዛሬ ከነበረ ችግር አንጻር ጥሩ ነገር ሆኖ ነው ያገኘሁት ያንተ ግን ትልቅ ችግር የቀለም ያፍንጫው ነገር ነው ሙሉ ለሙሉ ባፍንጫ ነው መዘፍነው ምንድነው እሱ ችግሩ የሚመስል እስቲ በማይክሮፎን ንገረኝ ክፍላ ሀገር ውስጥ ነው ያደኩት ገጠር ውስጥ እና እንደዚህ በማንጎራጎር ስለመጣ ይመስለኛል በንጉርጉሮ ስለመጣ ይመስለኛል በንጉርጉሮ እኮ ነው ሁሉም ገጠር ውስጥ አድጎ ነው የመጣው ዛኛው ድምጻይ ከሱ ጋር የሚገናኝ ነገር ሳይሆን አሁን ስታወራ እንደማውን ሰማ የተፈጠረ ነገር ነው ከዛ ከዛ አንጻር አስቸጋሪ ነው እንደ ባህል ተወዳዳሪ አይተነህ ያለውን ጥይ ተነግራለ ለኔ ብዙም የሚያጨቃጭቅም አይደለም ቆንጆ ነው የመድረክ አገላለጽ ኮንፊደንስ ጉልበቱ ብዙ ነገሮች ጥሩ ናቸው ከዛ ፊትም የነበረህንም ፐርፎርማንስ አስተዋሳለውና እዚ ላይ በጣም ጨምረህና ብዙ ነገሮች አሻሽለህ ነው የመጣው ለኔ ምንም ጥያቄ የለውም ይሄን ዞር ብታልፍ ደስ ይለኛል እኔ እንደ ባል ተጫዋች በጣም ደስ ይላል ውድድሩ ግን በእንደዚህ አይነት የሚቀጥል ስላልሆነ እዛ ውድድር ውስጥ ገብተህ በውጤት ትመጣለህ የሚል እምነት ግን የለኝም የግል አስተያየቴ ነው እንደ ባል ዘፋኝነት ግን በደንብ አድርጌ ነው የምቀበለው ግን ውድድሩ ውስጥ ግን ያሉት ልጆች ግን ይዘውት የሚመጡት ቀድም እንደተገለጸው ቴክኒክ ያላቸውን ነገሮች ናቸው መስፈርቶቹ ይመጣሉ ማለት ነው ደውላ ላይ እንደ ዘፋኝነት ምንም ችግር የለኝም እንደ ባል ተጫዋችነት ችግር የለኝም በዚህ ውድድር ላይ ራሱ እዚህ ድረስ መቆየት ለኔ በጣም ጥሩ ነው ነው ማለት አረጋኝን መጠየቅን ፈልገው ጥያቄ ነው እንደነዚህ አይነት ዘፋኞችን አሁን ይሄ ባላገሩ አይደል ነው እንደዚህ አይነት ዘፋኞችን ካላበረታታን ምን አይነት ዘፋኝ ነው እናበረታታው እኛ በአጠቃላይ ይሄ ልጅ የባል ዘፋኝ ነው እንጂ ቲፒካል የባል ደምበኛ ቱባው አምጥቶ የተጫወተ አይደለም
እኛ ደግሞ ምንፈልገው በባላገሩ ደግሞ ከቦታው ላይ መጥቶ ደምበኛ የባላገሩን ደግሞ አጫዋወት ከነስልቱ የባልቱባውን ደግሞ የሚያሳየን ነው ምንፈልገው። ስለዚህ የኔ ቁርጥ ያለው አስተያየቴ ምንድነው በባል ጨዋታ በየትኛውም ቦታ ላይ ማንኛውንም ሰው ለማዝናናትና ለመስራት ትችላለህ። ግን በውድድር ደረጃ ግን እዚህ ገብተ በቃ ያለ አቅም ይሄ ነው አሁን ያለው። በቃ ከዚህ ሌላ የምትጨምረው ነገር የለም። ይዘው መጥመጣውንም የባል ጨዋታ ነው ያንን ሆነ ይዘው መጥመጣው። ስለዚህ እንደ ባላገሩ አይድል ከመጡ ግን ከቦታው በቃ አንኳሩን ይዘውት የሚመጡት ከሆነ በዚህ ላይ ምንም አያጣይቀንም ምንም ችግር የለብኝም። አንድ ነገር አለ የባህል ዘፈን የዘፈነ ሁሉ ባላገሩ አይድል ስለሆነ ማለፍ የለበትም የፈለገ ቢሆን ማለት ነው። ምክንያቱም በጣም ጥሩ ድምጻይን የባህል ዘፋኝ ማድረግ ይሻላል በኋላ ጥሩ ድምጽ ያለው መሆኑን ካወቀን በኋላ። አንድ ከባድ ነገር ማንንም ማወቅ ያለበት የባህል ዘፈን በጣም ከባድ ነው። የኡነተኛው የባህል ዘፈን ጋር ሲመጣ እኛ ምንድነው አንተ ራስህ በጣም ብዙ ድምጻይኖች ታቃላ አይደል እንዴ? እና አቦይ ይርጋና ይርጋ ዱባለን አስፈ ቀደዱት አይደል ምንለው ሲጫወቱ በቃ የሆነ ኦክታቭ ሲወጡት ቀደዱት ጆሮአችንን ሁሉ ነው ምንይዘው። እና አለማየው ቦሮቦርን አስተውስ እና መስታወቴን የሚጫወተው ካወቀው ማለት በቀለም ደሞ በከለር ነው ይሁኔ በጣም ቆንጆ የባህል ጫዋታችን ይጫውታሉ። ሌሎችም አሉ ነግዛቸው ሲወጡ ኦክታቭ ሲወጡ ምናምን ያለውን ነገር ታቃለ። ይሄ አይድል ይሄ ውድድር በዛ ደረጃ ያሉ ተወዳዳሪዎችን ማውጣት ነው እንጂ ያለበት ስሙ ለተደበስብሶም ማለፍ የለበትም። በጣም ብዙ ጊዜያችንን የለፋንበት ነው ለኔ የደከምንበት ነው። መጨረሻ ላይ ለህዝቡ ምናበረክታቸው ጥሩ ልጆች መጨረሻ ላይ ማውጣት ነው። አንተ ጋር ምቀኛ የሆነብህ ተፈጥሮህ ነው ፍለፊት ምነግርህ እሱ ነው። ወደ አፍንጫህ የሚወጣው ነገር ከሁሉም ዙር ላይ አለ። ለተጫውት ይችላልህ ትልልቅ ሰርጎች ላይ ትልልቅ ክለቦች እናም በባህል ስራ ታዋቂ ልትሆን ትችላልህ። ውድድሮች ውስጥ ግን ለማሸነፍ ግን በጣም ከባድ ነው። ለኔም ከዛ አንጻር ስለሆነ ሞር ከሶፊ የበለጠ ያረጋኝን እጋራለሁ አንድ ሐሳብ ላይ በነላይ ስለዚህ የዛሬ ውጤት ኤቨሬዲ ወደ ቢጫ ሆኗል ማለት ነው።